ማን ነው የመኝታ ቤቱን መስታወት የሰበረው? ቆሎ ትበያለሽ ይሄ ሂሩቴ? አንተን አይደለም? ቆይ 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 ከዛ በፊት በኮኮብ ቆጠራ ታምኛለሽ እንዴ ሂሩቴ? እየቀለድኩ አይደለም በስንቱ። ምን ስታደርግ ነው የሰበርከው? ቀደም ያንቺ ኮኮብ ሳይው ዛሬ ቀኑ ሙሉ እንደምትናደጂ ይጠቁማል። ከመቼ ጀምሮ ነው ደግሞ በእንዲህ አይነት ነገር ማሰብ የጀመርከው? አንቺ አታምኚው። አረ እኔ በእንዲህ አይነት ተራ አስተሳሰብ ማመን ሰው አይደለሁ። ጊዜው ባለፈበት ተራ አስተሳሰብ ማመን ይመስላል? አሁን ጥያቄው እሱ አይደለም። መስታወቱን ምን ስታደርግ ነው የሰበርከው? ብታምኚ ይሻልሻል። ዛሬ እንደምትናደጂ ኮኮብሽ ይጠቁማል። አልተናደድኩም። ስታይን ተናድጃለሁ? ተናድጃለሁ? ይኸው ተናደድሽ። አረ አልተናደድኩም። ምን አናደደኝ? ባትናደጂ ይሻላል። ምክንያቱም ከተናደድሽ ኮኮብ ቆጥራው እውነት ይሆናል። ይሄ ያለፈበት ያርጃ አስተሳሰብ ያለሽው እሱም እውነት ይሆናል። አልተናደድኩም መስዬ። እና መስታወቱን የሰበርከው አንተ ነህ? ምን ስታደርግ? እንትን ኮኮብ እየወረወርኩ ማነው ቆሎ እየወረወርኩ ስቀል ሰላስባ አደናቀፈኝና ሰበርኩት። እሺ አሁን ከፊቴ ጥፋ። እናትን ሳልሰብሮ እሺ እሺ